የኢትዮጵያ ልጆችና ወላጆች በቴሌቪዥናችሁ የሚተላለፈው የሂሳብ ትምህርታችንን እንዴት አገኛችሁት? በተለይ ልጆች በመጀመሪያው ምዕራፍ ከመምህራችሁ ከዘነበ ደነቀ ጋር የነበራችሁ ቆይታ ምን ይመስላል? ስሜ ዮሐንስ አበበ ነው። አራተኛ ክፍል ተማሪ ነኝ። የመምህር ዘነበን የሂሳብ ትምህርት ተከታታላለሁ። ትምህርት ክፍሉ በጣም ደስ ይላል። ሲያስረዱ በጣም ጎበዝ ናቸው። የሂሳብ ትምህርቱን ቀላል እንዲሆንልን አድርገው ያስረዱናል። ስሜ ቅዱስ ሰለሞን ይባላል። ክፍሌ ደግሞ አራተኛ ለ ነው እና በኢትዮጵያ ልጆች የሚተላለፈውን የሂሳብ ትምህርት በሂሳብ በጥሩ ሁኔታ እንድችል አስገንዝቦኛል። ስሜ ዲዲያን ደሰን ይባላል። ክፍሌ አንደኛ ኤ ነው። በመምህር ዘነበ የሚተላለፈውን የሂሳብ ትምህርት በደንብ እከታተላለሁ። ሂሳብ እንድችል አድርጎኛል። ስሜ ትብስታ መስከረም ይባላል። ክፍሌ አንደኛ ሲ። እኔ ደግሞ ኢትዮጵያ ልጆችን እከፍትና መምህር ዘነበን እከታተለዋለሁ። ሂሳብ ትምህርትን በጣም ነው የምወደው። በ13 ክፍል የቀረበው የመጀመሪያው የመምህር ዘነበ የፍራክሽን ትምህርት ተጠናቆ ወደ ሁለተኛው ምዕራፍ በቀናት ውስጥ እንሸጋግራለን። ለመምህራችሁ ያላችሁን አስተያየት በዚህ ቁጥር እየደወላችሁ መልእክት አስቀምጡላችሁ። በኢትዮጵያ ልጆች የፌስቡክ አድራሻ ኢንቦክስ በማድረግ የሂሳብ ጥያቄዎቻችሁን አቅርቡ። መምህር ዘነበ ለኢትዮጵያ ልጆች ሂሳብን በቀላሉ ማስተማራቸውን ይቀጥላሉ። የመምህር ዘነበን የሂሳብ ትምህርት ሳይ ማለት ነው ሁልጊዜ እኛ ወደ ድሮ ወደ ተማርንበት ወደ ኋላ ይመልሰኛልና ለልጆች በጣም በሚገባ አይነት መንገድ ነው የሚያስተምሩትና በጣም ላመሰግናቸው ወዳለሁኝ።